ሸገር ሸልፍ በሸገር 12 ነጥብ አለ ከትረካ ጥበብ አንድ እንመርቅ እንጂ ዝምብና ቅድም ሸረሪትን አንስተን የለ ዝምብን እንጨምር ዝምብና ሸረሪት አንድ ሁልጊዜ ግማሽና ተለዋዋጭ አዳምና ሔዋን ግለሰብና ማኅበረሰብ ከቆዳችን ውስጥና ውጭ ሌባና ፖሊስ አይጥና ድመት አይት ብትሉ አይጠመጉጥን አስታወሰኝ እና አንድ የኒውዮርክ ሳይንቲስት ያካሄደውን ምርምር በሳይንቲስቱ እምነት ኒውዮርክ ውስጥ ወንጀልና የተለያየ የሞራል ዝቅጠት የሚበዛው በተፈጥሮ ጥቂት መቶ ሰዎች አብረው በጤና ለመኖር የሚችሉ ሲሆን የኒውዮርክ ስምንት ሚሊዮን ሕዝብ ግን እንደዚያ ኢሰብአዊ መጨናነቅ ውስጥ ስለሚኖር ኢሰብአዊ ጠባዮችን ያሳያል ይህ እምነቱን በድርጊት ለመፈተሽ የአይጠ መጎጦች ማኅበራዊ ሕይወትን አጠና በጣም እንደ ሰው ናቸው በቤተሰብ ነው የሚኖሩት ብዙ ፍቅርና መሥዋዕትነት አለ ባይጠ መጎጥ ቤተሰብ ብዙዎች በአንድነት ነው የሚኖሩት አንዳንዶች በሌሎች ላይ የበላይነት ሥልጣን አላቸው ሲበዛ ጥንቁቅ ፈሪ ናቸው ያለመዱትን ነገር ያሽቱታል ከዚያ ጋር ግን ያገኙትን በመብላት ከሰውም ይብሳሉ እጽዋትን እንስሳትን የቅርብ ዘመዳቸው ያልሆነ ሌላ አይጠመጎጥን እንኳን ካሸነፉ ይበሉታል እሱም ይበላችኋል ዘመዳማቾቹ በቡድን ሆኖ ዶሮን አሳማን የመሳሰሉትን አድነ ይበላሉ በዚህም ምክንያት እርስ በርስ ተባልተውና በሌላ አዳኞች በውሾች ድመቶች ንስሮች ጉጉቶች እባቦች እየተበሉ እንዳያልቁ በብዛት ይባዛሉ ሴቷ በአመት ከሦስት እስከ ስድስት ጊዜ ትወልዳለች በአንድ ጊዜ የምትወልደው ከስድስት እስከ ዘጠኝ ልጆች ነው ብዙ ተባዙ ምድርንም ሙሏት የተባልነው እኛ ብቻ አደለንም አይጠመጎጦችም ሲወለዱ የማያዩና የማይሰሙ ናቸው ለሦስት ሳምንት ከእናታቸው ጎጆ አይወጡም የእናትነት መሥዋዕት አይጠ መጎጥ የእስያ ተወላጅ ነው ፈረንጅ ዓለምም በሚወርበት ዘመን ከሰው ልጅ ጋር ግን ሳያስፈቅድ በመርከብ ተሳፍሮ ወደ አውሮፓ መጣ ከዚያም ወደ አሜሪካዎቹ የትም ቢሄድ የሰው ልጅ ተሸውዶና ተገዶ ባይጠ መጎጥና በበረሮ ታጅቦ ነው ይህን ያህል ስለሚባዙ የእንስሳት መታያ ውስጥ እናረባቸዋለን ለእባብና ለሌላ እንስሳ ምግብ እንዲሆኑ መጎጥ ዝርያ 120 ዐይነት ሲሆን ከሰው ጋር ግንኙነት ያላቸው ጥቁር አይጠመጎጥና ቡኒ መጎጥ የሚባሉት ሁለት ዝርያዎች ብቻ ናቸው እነሱ ያሉባት መርከብ በማዕበል ልትሰምጥ ከሆነ መርከበኞቹ ተስፋ መቁረጥ የሚጀምሩት አይጠመጎጦች ጥርግ ብለው ወጥተው እየዘለሉ ወደ ባሕር መግባት ሲጀምሩ ነው አይጠመጎጦቹ መርከቧ ጨለማ ስርቻዎች ውስጥ ሆነው ልትሰምጥ መሆኗን እንዴት ያውቃሉ የተፈጥሮ ምስጢር مستر ነው ለመደችብኝ دچبن ወንድነት አምና امنا ገደልኩ ዘንድሮ ድመት ያለው دمت قالو ወደ ኒውዮርክ ሳይንቲስት እንመለስና አንድ ሰፊ ክፍል ውስጥ አንድ ጤነኛ የአይጥ ማህበረሰብ አሰፈረ የክፍሉ ጣራ መስተዋት ነው ከላይ ቁልቁል እያዬ እንዲያጠናቸው ምግብ በሽበሽ ያቀርብላቸዋል ያለገደብ ተራቡና ክፍሉን ሞሉት ከዚያም አጣበቡትና ምድር አይጠመጎጥ እንደ ኒውዮርክ ነዋሪዎች ሕገወጥ ወጥ እየሆነ ሄደ ልክ እንደ ሰው ወንበዴ አምስት ስድስት ጎረምሳ አይጠመጎጥ ወደ አንዱ ጤነኛ ቤት ድንገት ገብተው ባልየውን ይገድሉና ሚስትየዋን በተራ ይደፍሯታል ልጆቹን ይበሏቸዋል አተው ሳይሆን ለወንብድና የጥጋብ ሳይንቲስቱ ይህን ሁሉ ጉድ አጥንቶ ለኒውዮርክ ነዋሪዎች ያቀረበላቸው እላችኋሉ በዘገባው ምን ፈየዱት እኔ አላቅም እንጃ የሰውን አስተዋይነት ከማድነቅ ውጭ ምን ሊያደርጉ ኖሯል ሁለት ሮማ ውስጥ በአስራ ዘጠኝ ስልሳዎቹ አንድ ትልቅ ቡና ቤት ውስጥ አንድ ማዕዘን ባለው ጠረጴዛ አንድ ሽማግሌ ዘወትር ጧት ጧት በተለመደው ሰዓት ቁርሱን ይበላና የአንድ ሺ ሊሬ ኖት አውጥቶ ይከፍላል በዩ መጥቶ መንገዱን ተሻግሮ ወደሚገኘው ባንክ ሄዶ ሺህ ሊሬን አዘርዝሮ ይመለሳል ሺሜ ወፍራም ጉርሻ ይተውለታል ሁል ጊዜ አንድ አራዳ ጎረምሳ ይህን ያስተውላል ሺሜን ይተዋወቀዋል መቀራረብም ይጀምራሉ በጣም የሚስማሙ ወዳጆች ይሆናሉ አንድ ቀን ጎረምሳው እኔ የምልወት እንዴት ነው በየቀኑ ሺ ሊሬ የሚመነዝሩት ስንወጣ እነግርሃል ይሉታል ሲወጡ ቤቱ ይዞት ሄደ የእንግዳ ቤቱን ምንጣፍ ተቀለለው የሳንቃውን ወለል ከፈተው ከምድር ቤቱ ስር ደረጃውን ወርዶ አንድ ክፍል አለ እዚህ አንድ ትንሽ የሚጢጢ ማተሚያ ቤት አለ ሲያመለክተው አንዱ ግድግዳ ጥግ የሺሊሬኔቶች ሰማይ ጠቅሶ ሕንፃ መስሎ ተከምሯል እዚህ የታተሙ ናቸው አለው ሽሜ ጎረምሰው አደነቀ ቻው ተባባሉ በነገታው ቁርሳቸውን እየበሉ እኔና ጓደኞቼ ስለ እርስዎ ብዙ ተወያየን አንድ ሐሳብ ላይ ደርሰናል ማተሚያ ቤቶን ከነመኖሪያ ቤቶ ይሽጡልንና እርስዎ ያለ ሐሳብ ይኑሩ ብሸጠው ስንት ትገዙኛላችሁ ሁለት ሚሊዮን ዶላር በሊሬ ሳይሆን በዶላር ላስብበት ጧጧት አሰቡበት ወይ ሲላቸው እያሰብኩበት ነው ሲሉት ሳምንት አለፈ በመጨረሻ እሻሉና ሁለት ሚሊየን ሲቀበል ማስጠንቀቂያ ሰጠው ሮማ ውስጥ በአንድ ቀን ሺህ ብቻ ዘርዝር ከዛ በላይ ብታደርገው ጥርጣሬ ትቀሰቅሳለህ ሌላ ሌላ ከተማም ውስጥ በአንድ ቀን ሺህ ቢዘረዝርለ አይታወቅም ማንኛውም ከተማ ውስጥ ግን ከአንድ ሺህ በላይ እንዳታስ ተጠንቀቅ እዚህ ሮምን ቢሆን በሚቀጥለው ሦስት አራት ቀን ምንም አታስመንዝር አርፈ ቁጭ በል እሽ ተባባሉ ሽሜ ዶላሩን በሻንጣጨቀ ቻው ከሶስት ቀን በኋላ አራዳው በሽሜው ቦታ ተቀምጦ ቁርሱን በላና ለበዩ የማተሚያ ቤቱን ሺሊር የሰጠው በዩ ወጥቶ ባንክ ቤት ሄዶ ተመለሰ ባዶጁን እና በሁለት ፖሊስ ታጅቦ ይህ ፎርጅድ ኬታ መጣ ምራ አሉታ መራስ ጎበኛ አስረከበ ተናዘዘ ፖሊስ አየር ማረፊያ ሄዱ የተጓዦችን መዝገብ ሲመረምር ሽሜ ከሶስት ቀን በፊት ወደ ካናዳ በሯል ያን ጊዜ ደግሞ በኢጣሊያና በካናዳ መካከል እናንተ ሀገር የመጣ የእኛ አገር ወንጀለኛ ስላለ ይዛችሁ እንድታስረክቡን አደራ እንላለን የሚያስብል ግንኙነት አልነበረም እኮ ማን ነው ዝምብ ማን ነው ሸረሪት ሳይል አልቀረም ሽሜ ዘብሔረ ሮማ የገባው ሸባደል ሶስት እዚያ ሮማ ውስጥ አንድ በጣም የተመሰገነ ሬስቶራንት ለምሳ አንድ ሀብታም ሰው ይመጣል ቀርቦለት ፓስታውን ሲጠቀልል ውስጡ የሞተ ዝምብ ያገኛል ተናዶ ብውን ይጠራና ወጥ ቤቷን ጥራ ጥና ሼፍ አለቃ የሚባለው ዋና ቤት ወጥቤት ቤት የሙያው መለዩ ነጭ ቆቡን ከጭንቅላቱ በላይ እንደ ከእንዲ አስረዝሞ በከበሬ ታቀረበ ይሄ ዝም ብዚህ ውስጥ ምን ይሰራል ወጥ ቤቱን ምንም ሳያፍር ሳይረብሽ በማንኪያ አንስቶ አየውና ዝም ባደለም ጌታ ያረረ ሽንኩርት ነው አለና ዋጠው ተመጋቢው በሰውየው ጭንቅላት ፍጥነት ተደነቀ ሌላ ማንም ሳይሰማ በሹክሹክታ እኔም እንደዚህ ምርጥ የሆነ ምግብ ቤት አለኝ የአሁን ደሞዝህን አንድ ተኩል ልክፈልህና ከዚህ በሥነ አት ተሰናብተህ ወደ ድኔ ና ብሎ የምግብ ቤቱ ፎቶ ከጀርባ የሚታይበት የአድራሻ ካርድ ሰጠው ያቺ ክልፍልፍ ልክፍክፍ አዋራጅ ዝንብ አስከብርም ኖሯል